አማር እና አሞራዎቹ። ፈገግታው ጨረቃ ጅስሙ የሚያሳሳ ድክ ድክ የሚል እንደ ጨቅላ አንበሳ። አማር ቁንጅና በልጃቸው ሐሴት እሙን ሲያስለቅሳት ልቧን ፍቅር ሞልቶት አቢ ይቦርቃል የልጅ ደስታ አስክሮት። በማር አንደበቱ ኡሚ ሲል ሲጣራ ደግሞም ወደ አባቱ አቢ ሲል በተራ ከአካባቢው ሲርቅ የሐዘን መከራ ታጭዶ ይታፈሳል ፍቅር እንዳዝመራ። ድንገት በጨዋታው መሃል ማንም ሳያስተውል በደመቀው ሰማይ ደመናው በጠራ ጀቶች ፈሰሱበት ሰርግ እንዳያሞራ። አማር በማየቱ ትንሽ አሞራ በጣም ተደሰተ ፊቱ በሐሴት አበራ። እያውለበለበ ቀኝ እጁን ወደ ላይ የሚያገኝ መስሎት አጸፋውን ከላይ ደስታን ማግኘት ሽቶ ድንገት ሞትን ሳያይ እወዳችኋለሁ ብሎ ወደ ላይ ተጣራ በስሜት ተማርኮ ለበራሪ አሞራ። የቦምብ ብልጭታ በሰማይ ሲበራ በጣም ደስ ብሎት ወላጁን ሊጠራ ደንቦል ደንቦል ብሎ ወደፊት አመራ። ድንገት ቤተሰቡን አየ ፊቱ ሲሯሯጡ አንድ ፍሬያቸውን በሞት እንዳያጡ። ከላይ የዘነበው የቦምብ ዶፍ ናዳ ሆኖ ጣፈንታው የዘላለም ፍዳ ቅዠት ሆኖ ቀርቶ የሰነቁት ተስፋ። አማር ተዘርሮ ፊታቸው ተደፋ እግሮቹ በረሩ የሚወርቅበት ልሳኑ ተዘጋ ኡሚ የሚልበት። አማር ፍልቅልቁ የልጆቹ እንቁ አማር ፍልቅልቁ ለሰከንዶቹ ብርቁ። አካሉ ፈራርሶ በደም ጎርፍ ታጠበ ዳግም ላይም መለስ ሕይወቷ አሸለበ። አማር በእናቱ ፊት በቦምብ ሲደፋ ክሩ ተበጠሰ የመኖሩ ተስፋ። ከጧት እስከ ማታ ፊቷ ውል እያለ ሞቱን ለመቀበል አንጀቷ እንዴት ቻለ።